በዝናው ወቅት የሚመጣ የስኳር በሽታ እንዴት ይከሰታል እነማንነስ ያጠቃል በእርግዝና ወቅት የሚከሰተው የስኳር በሽታ ዋናው መንስኤው የሚሆነው በእርግዝና ወቅት በቂ የሆነ ኢንሱሊን በሰውነታችን ውስጥ አለመኖር ነው ያም በቂ ያልሆነ ኢንሱሊን እንዴት አድርጎ ሊከሰት ይችላል የመጀመሪያው ያው ሰውነታችን ክብደት ሲጨምር ሰውነታችን የሚያመርተው የእንስሊን መጠን እና ለሰውነታችን የሚያስፈልገው የእንስሊን መጠን መመጣጠን ሲያቅተው ነው ሌላው ደግሞ በእርግዝና ሁኔታ በርግዝና በእርግዝና ወቅት የሚያጋጥሙ የተለያዩ የሚመረቱ ሰውነታችን የሚያመርታቸው ሆርሞኖች አሉ እነዛና ሆርሞኖች ለሰውነታችን የተለያየ የሆነ ለውጥ ይሰጡታል ከነዛም አንዱ ኢንሱሊን በአግባቡ ሰውነታችን እንዳይሰራ ወይም ደግሞ ባለፈው እንዳልነው ኢንሱሊን ሬዚስታንስ ብለን የምንለውን ነገር እንዲከሰት ያደርጋል ይህ ሲሆን በእርግዝና ወቅት የስኳር በሽታ ያጋጥማል የስኳር በሽታ በተደጋጋሚ እንደተማር ነው የስኳራችን መጠን በደማችን ውስጥ ከፍ ሲል ነው ያ ደግሞ የስኳር መጠን በደም ውስጥ ከፍ ማለት የተለያዩ ችግሮች ሊያጋለጠን ስለሚችል በእርግዝና ወቅትም የሚከሰተውን የስኳር ህመም ልክ እንደሌሎቹ የስኳር ህመም አይተን በቂ ክትትልና እርዳታ ያስፈልገዋል ከሀኪሞች ጋር በመነጋገር የሚያስፈልገን ሆ ነገር በማድረግ እርግዝናው ምንም ነገር እክል ሳይገጥመው መወጣት እንችላለን ማለት ነው እና ይህ የሚከሰተው በኢንሱሊን እጥረት ወይም ደግሞ በተለያየ ሆርሞኖች መዛባት ምክንያት ከሆነ ምን አይነት ምልክት ስናይ ነው ሰውነታችን ወደ ሀኪም መሄድ ያለብን ዋና ዋና ምልክቶቹ እንደተዘረዙት ናቸው ግን አብዛኛውን ጊዜ አብዛኛው እህቶቻችን ምንም አይነት ምልክት አያሳዩም እርግዝና ጊዜ የሚከሰተውን የስኳር በሽታ ሲታመሙ ለዚህም ነው በቋሚነት በብዙ የህክምና ቦታዎች ወይም ብዙ ሀገሮች ከሀያ አራት ወር እስከ ሀያ ስምንት ወር አንድ እናት ያን ያህል የእርግዝና ወቅት ሲሆናት ግሉኮስ ቶለራንስ ቴስት የሚባላለ ግሉኮስ ይጠጡና እናቶች ወይም ደግሞ ያሉ እህቶች ይመረምራሉ በዛን ጊዜ ያው ስኳር መኖራቸው አለመኖራቸው ይታወቃል ማለት ነው ሌላዎቹ ደግሞ ሊከሰቱ የሚችሉት አንዳንድ ምልክቶች በአንገትና በበበት አካባቢ ጥቁረት ይፈጠራል እና እነዛ ጥቁረት መፈጠር እንዲሁም ደግሞ በተለያየ ጊዜ ኖርማል ርግዝናም ሆኖ እንደዚ አይነት ትኩረቶች ሊፈጠሩ ይችላሉ ሌላ ተጨማሪ ምልክቶች የምንላቸው የውሃ በጣም በተደጋጋሚ መጥማት መድከም የአፍ ድርቀት እነዚህም ሌላ ምልክቶች ናቸው እነዚህ ሶስቱ በተለይ ከስተከታች ጥቀስ ምልክቶች እንዲሁም ደግሞ በሬጉላር ወይም ደግሞ በኖርማል ርግዝናም ጊዜ ሊያጋጥሙ ሊከሰቱ የሚችሉ ናቸው ስለዚህ የውሃ መጥማት ስንል አሁን ኖርማል ከምንጠጣው ወይም ደግሞ በሌላ ቀን ከምንጠጣው የስብኩ የውሃ መጠን በጣም ከፍ ያለ የውሃ መጠን ሲያስፈልገን ድካሙም እንደዚሁ ጠዋት ከእንቅልፋችን ሁሉ ተነስተን በጣም የድካም ስሜት የሚሰማን ከሆነ አንድ ሁለት እርምጃ ሄደን እንደ ድካም ስሜት የሚሰማን ከሆነ በፊት ያለምንም ድካምና ያለምንም መሰልችት የምንሰራቸውን ስራዎች ስንሰራ የሚደክመን ከሆነ ያ ለየት ያለ የድካም ስሜት ስለሆነ በቂ የሆነ የህክምና ክትትል ስለሚያስፈልገው እነዚህ ነገሮች ሲሰሙን ቶሎ ብለን ወደ ሀኪም መሄድ ያስፈልገናል ያው የአፍ ድርቀቱም ከውሃ መጠማቱ ጋር የተያያዘ ስለሆነ ውሃደ በተደጋጋሚ የምንጠጣ ከሆነ ያው አይደርቅም ግን በአፋችን መድረቅ ከጀመረ ከተገቢው በላይ ያ የሚያሳየው በእርግዝና ጊዜ የሚከሰተው የስኳር ህመም አጋጥሞ ሊሆን ስለሚችል ይሄንንም ደግሞ ችላ ባለማለት ወደ ሀኪም ጋር መሄድ ነው ማለት ነው እንክብካቤዎቹ ምንድን ናቸው ያው አንድ እናት ወይም አንድ እህት እና ጊዜ ስኳር በሽታ አጋጥሞሻል ስትባል መደንገጥ የለባትም ዋና ማድረግ ያለባት ከሀኪሞቿ ጋር በመነጋገር እነሱ የሚሏትን ምክሮች መስማትና በማዳመጥ የሚያስፈልገውን እንክብካቤ ማድረግ ነው ዋናዎቹ እንክብካቤዎች ምግብን በጥንቃቄ የመመገብ በተለይ ደግሞ ሙቀት ሰጪ ካርቦ ሃይድሬት የምንላቸውን ነገሮች በተቻለ መጠን በመቀነስ እነሱ ስለሆነ በደማችን ውስጥ በፍጥነት ወደ ስኳርነት ተቀይረው ስኳራችንን ከፍ የሚያደርጉት በርከት ያላት ክልት በርከት ያለ ያለ ሙቀት ሰጪ እንዲሁም ደግሞ ፕሮቲን ገንቢ የምንላቸውን ምግብ ኮምባይን በማድረግ መመገብ ይቻላል ማለት ነው የአካል እንቅስቃሴም ደግሞ የሰውነታችን እና የጤናችን መጠን በሚፈቅድልን መጠን ሁሉ የሰውነት እንቅስቃሴ ማድረግ በሰውነታችን ውስጥ ያለው ወይም በደማችን ውስጥ ያለው የስኳር መጠን ከመጠን በላይ ከፍ እንዳያል ይረዳናል ክብደት መቀነስም ደግሞ ሌላው ነገር ነው ብዙ ጊዜ በእርግዝና ጊዜ እህቶቻችን እናቶቻችን ክብደት ይጨምራሉ ኖርማል ነው ያጋጥማል ልደናገጥብን የሚችለው ምንም ነገር የለም ነገር ግን አመጋገባችን ካስተካከልን የሰውነት እንቅስቃሴያችን ከጨመርን ከሚጠበቅብን ወይም ደግሞ ለልጁ ወይም ለልጇ ከሚያስፈልጋት የክብደት መጠን በላይ እንዳንሆን ይረዳናል እና ሶስቱን ነገሮች በመከታተል በተቻለ መጠን ወደ መድኃኒት ሳንሄድ መቋቋም ይችላል እነዚህ ነገሮች ደግሞ ያው የስኳር መጠኑን መቆጣጠር ካልቻሉ በምግብ በእንቅስቃሴ በክብደት የስኳር መጠናችን መቆጣጠር ካልቻለ በዚህ ወቅት አንዳንድ እናቶች ወይም ደግሞ አንዳንድ ርጉዝ እህቶች መድኃኒት እንዲወስዱ ይገደዳሉ ማለት ነው መድኃኒት እንዲወስዱ መገደዳቸው ትን ሊሆን አይገባም ነው መሆን የለበትም ምክንያቱም ያ መድኃኒት መወሰዱ በጣም ወሳኝ ስለሆነ ነው ለእናትም ጤንነት እንዲሁም ደግሞ በፅንሱ ላለውም ደግሞ ልጅ ጤንነት በጣም ወሳኝነት ስላለው የስኳር መጠን ከግባቡ በላይ ሆኖ ሌላ ከፍተኛ የጤና ችግሮችን ገጥሞ ለርግዝናችን እክልና እንዳይገጥም እንዳያደርግ ሀኪሙ የሚሰጠንን መድኃኒት በአግባቡ በመውሰድ እንዲሁም ደግሞ የስኳር መጠናችንን ደግሞ ለማወቅ ጤናቾቻችን ፕሪክ እያደረገን ግልኮስ መጠናችን በየዕለቱ ማወቃችን ማድረግ ያለብንን ጥንቃቄ እና ማድረግ ያለብን መውሰድ ያለብንን ነው መሪዎች እንወሰድ እንችል ይረዳናል እና ከሀኪሞቻችን ጋር በመነጋገር በምግብ በስፖርት እንቅስቃሴ ክብደት በመቀነስ ሀክም መድኒቱ ደግሞ መውሰዱ ከተባለ መድኒቱን በመውሰድ አብዛኛውን ጊዜ በርግዝና ጊዜ የሚያጋጥም የስኳር ህመም ሰውነት ከቀነስን አግምግባችን ካስተካከልን ወደ ታይፕቱ ወይም ደግሞ አይነት ሁለት ስኳር ህመም ወደ ምንለው የመለውጥ እድሉ በጣም በጣም ያነሰ ስለሆነ ይህን ነገር ስንሰማ ሳንደናገጥ ትክክለኛ የሆነውን ክብካቤዎቹን በመውሰድ ለአሁን በእርግዝና ወቅት ላለው ጤናችን እንዲሁም ደግሞ ረብ ነው ረፍድ ብሎ ረዘም ብሎ ለፊቸርም ደግሞ ጤናችን ወሳኝ ስለሆነ ማፀን ላለውም ልጅ ወሳኝ ስለሆነ ጤንነታችንን በመጠበቅ በእርግዝና ጊዜ የሚያጋጥም የስኳር በሽታን የእርግዝና ደስታችንን የእርግዝና ደግሞ ጆዩን ምንም ሳይወስድብን በአግባቡ ማለፍ ይቻላል እና ሁልጊዜም እንደምንለው የስኳር በሽታ ጤናማና ደስተኛ ኑሮ ከመኖር አያግደንምና እና ታይፓን ዋንም ሆነ ታይቱም ሆነ በርግዝና ጊዜ የሚያጋጥ ሆነ ፕሪዳያቤቲክስ ሆነ ሁሉም አይነት የስኳር ህመሞች በአግባቡ የሚጠበቀብንን እንክብካቤ ካደረግን ምንም ነገር ሳይገጥመን ደሁሉም ጤናማ ሰው ጤነኛ ኖሮ መኖር እንችላለንእና ይህንን ላለሁኝ እንግዲህ ለዛሬ የነበረኝ ይሄ ነው በርግዝና የሚያጋጥመው የስኳር በሽታ እንዴት ያጋጥማል ምልክቶቹ ምንድናቸው ናቸው እንክብካቤዎች ውስጥ ምንድን ናቸው የሚሉትን ተነጋግረናል ይህ ትምህርት ይጠቅማቸዋል ለምትሏቸው ሁሉ ይህንን በማጋራት ሌሎችም እንዲማሩ ይርዱ እንዲሁም ደግሞ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ በተከታታይ የሚወጡ ትምህርቶች እንዳያመልጧችሁ የሆኑ ትምህርቱን ስላዳመጣችሁ እኛመሰግናለሁኝ ተቀጣዩ ሳምንት በሰላም ያደረሰን የተባረከ ጊዜ የሆነልን መልካም ቀን